the 150 ሚሊዮን ብር በላይ በሆነ ወጪ የአሜሪካ መንግስት ያስገነባው ብሔራዊ የህብረተሰብ ጤና ማሰልጠኛ ማዕከል ዛሬ በይፋ ተመርቆ ለኢትዮጵያ የህብረተሰብ ጤና ተቋም ተላለፈ ማዕከሉ በብሔራዊ ደረጃ የጤና ክብካቤ ባለሙያዎችን ለማፍራት የሚደረገውን ጥረት በማሳደግ ና በማስፋት አገልግሎቱን ይበልጥ ፍሬያማ እንደሚያደርገው ይጠበቃል መለስካቸው ዝርዝሩን ይዟል በአዲሱ ብሔራዊ የህብረተሰብ ጤና ማሰልጠኛ ማዕከል ምረቃ ስነ ላይ የተሰራጨው የአሜሪካ ኤምባሲ የጽሁፍ መግለጫ እንደሚያብራራው ማዕከሉ የተገነባው የዩናይትድ ስቴትስ መንግስት የበሽታዎች ቁጥጥርና መከላከል ማዕከል ከአሜሪካ ፕሬዚዳንት የአስቸኳይ ቅድ ለኤድስ ድጋፍ ፔፕፋር ባገኘው የገንዘብ ድጋፍ ነው ከ150 ሚሊዮን ብር በላይ እንደወጣበት የተነገረለት ይህ ብሔራዊ የህብረተሰብ ጤና ማሰልጠኛ ማዕከል ለብሔራዊ የህብረተሰብ ጤና ቁጥጥር ምርምርና ላቦራቶሪ ትስስር የሥልጠናና የድጋፍ ማዕከል በመሆን እንደሚያገለግል የጽሑፍ መግለጫው ያስረዳል በኢትዮጵያ የአሜሪካ ኤምበሲ ዋና ጉዳይ ፍጻሜ ፒተር ብሩመን ማዕከሉ ከዚህ ባሻገር እንዴት ያለ አገልግሎት እንደሚኖረው በምርቃ ስነ ሥርዓቱ ላይ ባደረጉት ንግግር አመላክተዋል ይህ አዲስ ብሔራዊ የህብረተሰብ ጤና ማሰልጠኛ ማዕከል ለኢትዮጵያ ኅብረተሰብ ጤና ቅኝት ምርምርና የቤተ ሙከራ መረብ መካን ወይንም ስፍራ በመሆን ለኢትዮጵያ ህዝብ የጤና አገልግሎት የሚያስፈልጉ ጥናቶችንና ምርምሮችን ለሚያካሄዱ ባለሙያዎች መሰብሰቢያ በመሆን ትልቅ ድርሻ ይኖረዋል ይህ በእርግጥ ብሔራዊ ማሰልጠኛ ማዕከል ነው በመሆኑም የተለያዩ ባለ ድርሻዎችን በአንድ ላይ ያሰባስባል የጤና ጥበቃን ሚኒስቴር ጨምሮ ዩኒቨርሲቲዎችን ዓለም አቀፍ የጤና ድርጅቶችንና የሲቪል ማኅበረሰብ ድርጅቶችን በአንድነት በማሰባሰብ የዛሬንና የነገን የጤና ችግሮች ለመፍታት ያስተባብራቸዋል የኢትዮጵያው ጤና ጥበቃ ሚኒስቴር ሚኒስትር ዴታ ዶክተር ከበደ ወርቁ በመረቃውና ርክክቡ ስነ ላይ ባደረጉት ንግግርም ማዕከሉን ለሌሎች የአካባቢው አፍሪካ ሀገሮች ጭምር እንዲያገለግል ተጨማሪ ቴክኒካዊ ድጋፍ እንደሚያሻ ገልጸው ነበረ ይህን ማዕከል በላቦራቶሪና በሕክምና ሥራ የሥልጠና ማዕከል ለማድረግ ከሲዲሲ ወይንም ከበሽታዎች ቁጥጥርና መከላከል ማዕከልና ከአጋሮቹ ቴክኒካዊ ድጋፍ ያስፈልገናል ይህን በማድረግ የተመሰከረለት የላቦራቶሪ አሰራር ይኖረናል ያ የሚኖረን ከሆነ ግቡን እናሳካለን እናም በዚህ ማዕከል የሚገለገሉ ተቋማት የሀገራችንን የጤና አገልግሎት ዋና መለያ የሆነውንና የጤና ኤክስቴንሽን አገልግሎታችንን ለአዳጊ ሀገሮች በተለይም ለአፍሪካ ሀገሮች እናስተዋውቃለን በዩናይትድ ስቴትስ መንግሥት የበሽታዎች ቁጥጥርና መከላከል ማዕከል ሲዲሲ የዓለም አቀፍ ጤና ማዕከል ዲሬክተር ዶክተር ሬቤካ ማርትን በንግግራቸው ትኩረት የሰጡት የማዕከል ዋና ተግባር ይሆናል በተባለው ቁም ነገር ላይ ነው ብቃትና ችሎታ ያለውን የሰው ኃይል ማዘጋጀት የተዘጋጀ የሰው ኃይል ማለትም የበሽታ ስርጭት ባለሙያዎች የቅኝት መኮንኖች የቤተ ሙከራ ባለሙያዎችና የህክምና ቡድኖች የበሽታ ሁኔታዎችን ለመለየት ወረርሽኝ በሽታዎችን ለመመርመርና በፍጥነት ለመስራት ይችላሉ እናም በህብረት ሆነው አስፈላጊውን የመቆጣጠሪያ እርምጃ ይወስዳሉ እንደገና ለማስታወስ የመለየት የመላሽና የመከላከል እርምጃዎች እንዲሁም የተዘጋጀ የሰው ኃይል ማለት የተፈተኑ አሰራሮችንና አዳዲስ አሰራሮችን በየጊዜው ለሚመጡ ወጣት ባለሙያዎች የሚያስተላልፉ ባለሙያዎች መኖራቸውን የሚያመለክት ነው የተዘጋጀ የሰው ኃይል በኢትዮጵያና በመላው ዓለም ጭምር አስተዋጽኦ የሚያደርግ አዳዲስ የጥናትና የምርምር ውጤት ሊያስገኝ የሚችል አቅም ለኢትዮጵያ የሚፈጥር ማለትም ጭምር ነው ይህ የህብረተሰብ ጤና ማሰልጠኛ ማዕከል በብሔራዊ ደረጃ የጤና ክብካቤ ባለሙያዎችን ለማፍራት የሚደረገውን ጥረት በማሳደግና በማስፋት ለህብረተሰቡ የሚበረከተውን የጤና አገልግሎት ይበልጥ ውጤታማ እንዲሆን እንደሚያግዝ ተስፋ ይደረጋል አዲስ የተገነባው ይህ ብሔራዊ ሥልጠና ማዕከል የአሜሪካ መንግስት በኢትዮጵያ የኤችአይቪ ኤድስ ና የጤና ሥርዓት መሠረተ ልማትን ለማጠናከር የሚሠራው የረዥም ጊዜ ውጥን አካል እንደሆነ በሥነ ሥርዓቱ ላይ የተሰራጨው ይህ የጽሑፍ መግለጫ ያስረዳል መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ